ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ8ኛ ክፍል ማትማቲክስ ዩኒት 4 ሲሚላሪቲ ፊገር የሚለው ዩኒት ነው። እንግዲህ ስለዚህ ዩኒት በደንብ እንመማራለን ማለት ነው። ወደ ክላሳችን ከመግባታችን በፊት ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ቀጥታ ወደ ትምህርቱ አልፋለሁ። እንግዲህ የመጀመሪያው ክፍል ኢንትሮዳክሽን ወይም መግቢያ ክፍል አለን። So ምን ይለናል? You may see the map of Ethiopia either in smaller or large size. But have you asked yourself about the difference and likeness of those maps? ይለናል። አሁን ለምሳሌ ይህን ማፕ ይኒው የኢትዮጵያን ማፕ እዚህ ላይ እንደምታዩት ሁለት ተመሳሳይ ማፖች አሉ። ዲፈረንሱን አይታችሁታል። በሳይዝ ነው የሚለያዩት እንጂ ሁለቱ ተመሳሳይ ናቸው። ሲሚላርሊ የአፍሪካንም ካርታ ይሁት እዚህ ላይ ለምሳሌ እዚህ ትንሽ አለ፣ እዚህ ትልቅ አለ። ሲሚላር ናቸው፣ ሳይዛቸው ግን የተለያየ ነው ይለናል። ስለዚህ in geometry this concept is described by similarity of plane figure በሚባለው ኮንሰፕት ነው ይሄ ነገር የሚጠናው ማለት ነው። So and you learn this concept here in this unit. በዚህ ዩኒት እንግዲህ ስለ similarity of figures በደንብ እንመማራለን ማለት ነው። So you begin this by studying similarity of triangles and how to compare their area and perimeter. most of the time በዚህ ዩኒት እንግዲህ የምናየው ስለ ትራያንግል ሲሚላሪቲ ነው የምንመማረው ማለት ነው። አንግላቸውን መለካት እንዲሁም ኤሪያቸውንና perimeterቸውን ወይም ስፋትና ዙሪያቸውን በመለካት ኮምፔር ማድረግ እና የመሳሰሉ ነገሮችን በዚህ ዩኒት እናያለን ማለት ነው። So የመጀመሪያው ቶፒክ ምንድነው? similar plane figures ይለናል። similar plane figures እንደምታዩት which of the following maps are similar? similar የሆነው ማፕ የቱ ነው? ይሄ ከዚህ ጋር ነው ወይስ ይሄ ከዚህ ጋር? ኦኬ እንደምታዩት የኢትዮጵያ ካርታ ነው፣ እዚህም የኢትዮጵያ ካርታ አለ። በሳይዝ ነው የሚለያዩት በመጠን እንጂ አንድ አይነት ናቸው። የአፍሪካንም ካርታ ይሁት ይሄንና ይሄን ተመሳሳይ ናቸው፣ በሳይዝ ይለያያሉ። ስለዚህ ሲሚላር ናቸው ማለት ነው። ይሄንንና ይሄን ፊገርም ይሁት ይመሳሰላሉ። ሁለቱም አንድ አይነት መኪና ናቸው፣ ሳይዛቸው ብቻ እንጂ። እዚህ ጋርም ይሄን ፖሊገን ይሁት ይሄ ፖሊገን ከዚህ ፖሊገን ጋር እኩል ነው ማለት ነው። ኦኬ So similar geometry figures are figures which have exactly the same shape. ሼፓቸው the same ነው። ኦኬ እንደምታዩት እዚህ አሁን እቺ መኪና እና እቺ መኪና the same ናቸው አይደል? የፖሊገን እና የፖሊገን ሼፑ አንድ አይነት ነው፣ ሳይዙ ግን ይለያያል ማለት ነው። ሉክ ይሄን ፊገር ተመልከቱት። አሁን እዚህ ላይ ይሄ ላርጅ ሬክታንግል እና ስሞል ሬክታንግል አለ። እንደምታዩት ከሳይዝ በስተቀር ሁሉም አንድ አይነት ነው። አንግላቸው ተመሳሳይ ነው። ሳይዳቸው ፕሮፖርሽናል ነው እንደምታዩት። ሳይዝ ግን ይለያያል። ትራያንግሉም በተመሳሳይ ይሄን ትራያንግል እና ይሄን ትራያንግል ይሁት ተመሳሳይ የሆነ ሼፕ ነው ያላቸው። ሳይዝ ግን ይለያያል ማለት ነው። Therefore geometric figure having the same shape, equal corresponding angle and corresponding sides are proportional is called similar figure እንለዋለን። ያ ማለት እንግዲህ ማለት ነው አንግላቸው ተመሳሳይ የሆነ ሼፓቸውም ተመሳሳይ የሆነ ነገር ግን የሚለያየው ምናቸው ነው? ሳይዳቸው ቢለያይም ግን ፕሮፖርሽናል ነው የሚለው። ኦኬ ፕሮፖርሽናል ወይም ንጥጥራዊ ማለት ነው ባጭሩ። ምን ማለት ነው? ይሄን ሬክታንግል ይሁት ለምሳሌ ሜዠር የሚያደርገው 90 ዲግሪ ነው፣ አራት ሁላ ትንሿም 90 ተለካለች። ያ ማለት the same የሆነ ምን አለው ማለት ነው? አንግል አለው ማለት ነው። ኮረስፖንዲንግ አንግሉ the same ነው ወይም ኮንግረንት ነው እንለዋለን። ሌላ ደግሞ ሼፑንም ይዩት the same ሼፕ ነው ያለው፣ አራት ማዕዘን ነው፣ እዚህም አራት ማዕዘን ነው። እሱንም አሟላ። የመጨረሻው ሳይዶቹ ፕሮፖርሽናል መሆን መቻል አለባቸው ማለት ነው። ያ ማለት ፕሮፖርሽናል ስንል የዚህ ሳይድ ርዝመት ሲካፈል የዚህ ሳይድ ርዝመት እኩል ይሆናል። የዚህ ሳይድ ርዝመት ሲካፈል ለዚህኛው ሳይድ ርዝመት ከሆነ ፕሮፖርሽናል ነው ማለት ነው። ወይም ትልቁ ሬክታንግል ከትንሹ በሆነ ቁጥር ይበልጣል እንደማለት ነው። ወይም ንጥጥራዊ ነው ማለት ነው ባጭሩ። ትራያንግሉንም ስትወስዱት ልክ እንደዛ ነው። አንግሎቹ ተመሳሳይ ናቸው፣ የትንሹም የትልቁም ቅርጹ ተመሳሳይ ነው ሼፑ፣ ዜን ሳይዶቹም ፕሮፖርሽናል ናቸው። ኦኬ ስለዚህ እንደዛ ከሆነ ምን እንለዋለን? ሲሚላር ፊገር ነው እንለዋለን ማለት ነው። ሌላኛው illustration and definition of similar figures ይለናል። definition አለን እዚህ ጋር two polygons are similar if አንደኛ
their corresponding sides are proportional ሳይዳቸው ፕሮፖርሽናል ከሆነ ሁለተኛ their corresponding angles are congruent ወይም ኢኳል ከሆነ ስለዚህ አንግላቸው ኢኳል ከሆነ ሳይዳቸው ፕሮፖርሽናል ከሆነ እነዛ ፖሊጎኖች እነዛ ሁለት ፖሊጎኖች ምንድናቸው ሲሚላር ፖሊጎን ናቸው ማለት ነው ለምሳሌ ይሄን ኒውት which of the following polygons are similar which are not similar and state the reason ይለናል ለምሳሌ ይሁት እዚህ ስኩዌር አለን እዚህ ሬክታንግል አለን ሮምበስ አለ ለምታያቸው የተለያዩ ፖሊጎኖች ናቸው so solution ላይ ምን ይለናል እንግዲህ the square and rectangle are not similar because their corresponding angles are congruent but their corresponding sides are not proportional ይለናል ያ ማለት ነው አንግላቸው ኮንግረንት ወይም ተመሳሳይ ነው 90 ነው የሚለኩት እዚህም ሳይዳቸው ግን ፕሮፖርሽናል አይደለም ያ ማለት ይሄ ሌንግዝ ለምሳሌ የሬክታንግሉ ሌንግዝ ሲካፈል ለዚህኛይቱ ሌንግዝ is not equals to የርዝመት ሲካፈል ለዚህ እንደምታዩት የዚህ ርዝመት ረጅም ነው በጣም ይቺ ደግሞ አጭር ነች ይቺና ይቺ ተመሳሳይ ቢሆንም እንኳን ይሄና ይሄ ርዝመቱ የተለያየ ስለሆነ ሳይዶቹ ፕሮፖርሽናል አይደሉም ስለዚህ ሲሚላር ፊገር አይደሉም ማለት ነው B The square and rhombus are not similar because their corresponding sides are proportional but their corresponding angles are not congruent or equal አይደለም ይለናል አሁን ለምሳሌ ሮምበስ ማለት ሁሉም ሳይዶቹ እኩል የሆኑ ማለት ነው ለምሳሌ ይሄ ከዚህ ጋር እኩል ነው አራቱ ሁላ ሳይዶች እኩል ናቸው ስለዚህ ስኩዌርም አራቱ ሁላ እኩል የሆኑ የሚለውን ስለሚያሟላ ሳይዶቹ ምንድናቸው አሟልቷል ኮረስፖንዲንግ ሳይዶቹ ኢኳል ናቸው ወይም ፕሮፖርሽናል ናቸው ብለናል አንግሎቹ ግን ፕሮፖርሽናል አይደሉም የስኩዌር እና የሮምበስ የስኩዌር ሁሉም አንግሎች የሚለኩ 90 ነው የሮምበስ ግን ሁሉም አንግሎች 99 ይለካሉ ማለት አይደለም ስለዚህ ሲሚላር አይደሉም ማለት ነው ሲ ምን ይለናል rectangle and rhombus are not similar because their corresponding angles are not congruent corresponding sides are not proportional ስለዚህ rectangle እና rhombusን ስንወስድ ደግሞ ሳይዶቹም ፕሮፖርሽናል አይደሉም አንግሎቹም ፕሮፖርሽናል አይደሉም ማለት ነው ስለዚህ ሲሚላር ፖሊገን አይደሉም ማለት ነው እንግዲህ rectangle እና rhombus ሌላኛው ኤግዛምፕል tell whether each pair of the figure 4.8 is similar or not ይሄን ደግሞ ሲሚላር መሆን አለመሆኑን ቼክ እናድርግ a ላይ ያሉ ሁለት ፊገሮች አሉ ሲሚላር ናቸው አይደሉም b ላይ ያለውን ፊገር እኔ ሲሚላር ነው አይደለም ሶሉሽን አለ ሶሉሽናችን pairs of quadrilaterals have the same shape and angle but have no the same size ይለናል therefore they are not similar እዚህ ላይ አንድ ነገር እናስተውል በዲፊኒሽናችን መሰረት አንግላችን ኮንግረንት ከሆነ ኦኬ ወይም the same ተሆነ ሳይድ ደግሞ ፕሮፖርሽናል ተሆነ ሲሚላር ነው ብለን ዲፋይን አድርገናል እዚህ ግን ምንድነው የሚለን but have no the same size ተመሳሳይ ሳይዝ ሊኖረው አይችልም ሲሚላር ፊገር ማለት ሊኖረው ይችላል ግን ስለሌለው ብቻ ሲሚላር አይደለም ልንል አንችልም ምክንያቱም ሲሚላር ፊገሮች በሳይዝ ሊለያዩ ይችላሉ በሼፕ ግን ተመሳሳይ ናቸው እናያል ስለዚህ የመጀመሪያው እዚህ ላይ ስህተት ነው ብዬ ነው የማስበው ምክንያቱም a pair of quadrilateral having the same shape ሼፓቸው the same ከሆነ አንግላቸውም the same ከሆነ ኦኬ ሳይዛቸው የተለያየ ነው ብለን ሲሚላር አይደሉም ልንል አንችልም ምክንያቱም አንደኛ ሳይዳቸው ፕሮፖርሽናል ከሆነ አንግላቸው the same ተሆነ እነዛ ፊገሮች ሲሚላር ናቸው ብለን ዲፋይን አድርገናል ስለዚህ እንዲታረም ፈልጋለሁ b ላይ a pair of quadrilateral have not the same shape therefore they are not similar እዚህ ላይ ደግሞ ሁለቱ የተለያዩ ሼፖች ስለሆኑ እንደምታዩት ሮምበስ እና ሬክታንግል አሉ የተለያየ ሼፕ ስላላቸው ሲሚላር አይደሉም ብለን መደምደም እንችላለን ማለት ነው ባጭሩ እዚህ ጋር ሌላኛው ደግሞ ስኬል ፋክተር ኤንድ ፕሮፖርሽናሊቲ የሚል ቶፒክ አለን ምን ማለት ነው ስኬል ፋክተር ፕሮፖርሽናሊቲ ምን ማለት ነው okay it's important to study a central enlargement ወይም central stretching የሚባል ነገር ማጥናት አስፈላጊ ነው ይለናል እንግዲህ በዚህ ቶፒክ ውስጥ central enlargement which is either increase or decrease the size of the figure without affecting their shape ሼፑን አፌክት ሳያደርግ የሆነን ኦብጀክት ኢንላርጅ ማድረግ ወይም ሚኒማይዝ ማድረግ ወይም ኢንክሪዝ ወይም ዲክሪዝ ማድረግ ማለት ነው ባጭሩ ሼፑን
ምን እንለዋለን? ሴንትራል ኢንላርጅመንት እንለዋለን። ኦኬ ሶ under an enlargement there are three main points here. ሶስት መሰረታዊ ፖይንቶች አሉ። አንደኛ ላይንስ ኤንድ ዜር ኢሜጅስ አር ፓራላል። ኢሜጁና ላይኖቹ ፓራላል ናቸው በኢንላርጅመንት ጊዜ። አንግሉ ሪሜይን ዘ ሴም ነው፣ አይቀየርም። ኦል ሌንግዝ አር ኢንክሪዝድ ኦር ዲክሪዝድ ኢን ዘ ሴም ሬሾ። ኢንክሪዝ የሚያደርጉትና ዲክሪዝ የሚያደርጉ ዘ ሴም ሬሾ ነው። ለምሳሌ የሆነ ሬክታንግል ብትወስዱ ወርዱ ከትንሹ ወይም ማለት አዲስ የሚሰራው ወርድ ከኦሪጂናሉ ወይም የኢሜጁ ወርድ ከኦሪጂናሉ ከኦብጀክቱ ወርድ ጋር በተመሳሳይ ሬሾ ነው ማደግ ያለበት። ያ ማለት ወርዱና ሌንግዙ ከኦብጀክቱ ወርድና ሌንግዝ ጋር በተመሳሳይ ሬሾ ኢንክሪዝ ወይም ዲክሪዝ ያደርጋል። እዚህ ላይ እናያለን እንዴት እንደሚሰራ ማለት ላይ የተጻፈው ነገር እንዴት እንደሆነ። ፖዚቲቭ ኢንላርጅመንት ይለናል። ኢን ፊገር 4.9 እዚህ ፊገር ላይ ማለት ነው A1 B1 C1 አለ is the image of triangle ABC under enlargement. ኦኬ እንግዲህ ይህ ኦብጀክቱ ነው፣ ትንሿ ኦብጀክት ነች። ይሄ ደግሞ ኢሜጁ ነው ትልቁ ማለት ነው። so O is center of enlargement and line A1 C C1 and B B1 when produced must all pass through O. እንግዲህ A B C ማለት ኦብጀክቱ ነው። A1 B1 C1 ደግሞ ኢሜጁ ነው። ኦኬ ስለዚህ O B B1 በተመሳሳይ ላይ ነው የሚያልፉት። O C C1 በዚህ ላይ ነው የሚያልፉት። O A A1 ሆነው በዚህ ላይ ያልፋሉ። ከየት ጀምረው ማለት ነው? ከኦ ይነሳሉ። ወይም ባጭሩ A እና A1 በማን ላይ ያልፋሉ ይለናል? በኦ ላይ። C1 እና C በኦ ላይ ያርፋሉ። B1 እና B በኦ ላይ ያርፋሉ እንላለን። ኦኬ ስለዚህ the enlargement in this figure is called positive enlargement እንለዋለን። ፖዚቲቭ ኢንላርጅመንት ያልንበት ሁለት መሰረታዊ ምክንያቶች አሉን እዚህ ጋር። የመጀመሪያው both object and its image are on the same side of the center of enlargement. አሁን ከሴንተር ኦፍ ኢንላርጅመንቱ ከኦ በተመሳሳይ ዳይሬክሽን ነው ያሉ። የመጀመሪያው ሪዝናችን ፖዚቲቭ ኢንላርጅመንት ነው ያልንበት። and also the image is farther from O than the object. ኢሜጁ እንግዲህ ይሄ ነው፣ ኦብጀክቱ ይሄ ነው፣ ሴንተር ኦፍ ኢንላርጅመንቱ ይሄ ነው። ኢሜጁን ከኦብጀክቱና ከሴንተር ኦፍ ኢንላርጅመንቱ ጋር ስናነጻጽረው በጣም ሩቅ የሚባል ለማን ነው? ኢሜጁ ለኦ ይርቃል ከኦብጀክቱ ይልቅ ማለት ነው። አሁን ኢሜጁና ኦብጀክቱ ያለበትን ርቀት እንዲሁም ኢሜጁና ኦ ያለበትን ርቀት ስናወዳደር በኢሜጁና በሴንተር ኦፍ ኢንላርጅመንቱ ያለው ርቀት ይበልጣል። ስለዚህ በኢሜጁና በሴንተር ኦፍ ኢንላርጅመንቱ ያለው ርቀት ከኢሜጁና ከኦብጀክቱ ካለበት ርቀት ከበለጠ ፖዚቲቭ ኢንላርጅመንት ነው እንለዋለን ማለት ነው። ስለዚህ ሁለት መሰረታዊ ነገሮች፣ የመጀመሪያው በአንድ ሳይድ መገኘታቸው፣ ሁለተኛው ደግሞ ኢሜጁ ፋርዘር ፍሮም ኦ ዛን the object ስለሆነ ምን እንለዋለን? ፖዚቲቭ ኢንላርጅመንት ነው እንለዋለን ማለት ነው። እዚህ ላይ ማስተዋሻ አለን። AB is parallel to A1 B1, BC is parallel to B1 C1, AC is parallel to A1 C1። ምን ማለት ነው? AB ማለት ይሄ ነው። ከማን ጋር ፓራላል ነው? ከA1 ከB1 ጋር። AC ነው ሰዱ። AC ከማን ጋር ፓራላል ነው? ከA1 C1 ጋር። BC ላይ ከማን ጋር ፓራላል ነው? ከB1 C1 ጋር ተመሳሳይ ነው። በሌላ በኩል አንግል A ከአንግል A1 ጋር እኩል ነው። አንግል B ከአንግል B1 ጋር እኩል ነው። አንግል C ከአንግል C1 ጋር እኩል ነው። ስለዚህ ምን ይባላል? ይሄ ኦብጀክት ሲሚላር ኦብጀክትስ እንላቸዋለን፣ ወይም እነዚህን ፊገሮች ሲሚላር ፊገርስ ይባላሉ ማለት ነው። ለምሳሌ 3ን እዩ። given the rectangle ABCD and A is the center of enlargement, draw the image A, B prime, C prime, D prime after enlargement of each sides of ABCD to width. ABCD to width ነው እንግዲህ የምናሳድገው ሁለት እጥፍ። ABCD ይሄ ነው። ABCDን ኤን ሴንተር ኦፍ ኢንላርጅመንት አድርጉና ሌላ ኢሜጅ ስሩ ነው የሚለን በሁለት እጥፍ። ስለዚህ መነሻችን ኤ እናደርግና
በዚህ እናሰምራለን ከኤ ተነስተን ማለት ነው። ስለዚህ C1 በኤ ላይ የሚያልፍ መስመር እናሰምራለን። ዲ ፕራይም ብለን በኤ ላይ የሚያልፍ መስመር እንሰራለን። ቢ ፕራይም በኤ ላይ የሚያልፍ እናሰምርና እናገናኛታለን ይችን ማለት ነው። ስለዚህ ከተገናኘ በኋላ ይህን ትልቅ ኢሜጅ አገኘን። በሰማያዊ የተሰመረው ማለት ነው። በሰማያዊ የተሰመረው ኢሜጁ ነው። በቀዩ ደግሞ ዋን ኦብጀክቱ ነው። ኦኬ ስለዚህ ፖይንት ኤ ሴንተር ኦፍ ኢንላርጅመንት ኤንድ ኢትስ ፊክስድ እንለዋለን። እዚህ ላይ ሴንተር ኦፍ ኢንላርጅመንት ነው። ኤ ፕራይም ኢዝ አት ኤ ፕራይም ያለ ኤ ላይ ነው። ተደግሞ ነው እዛው ላይ ተደርቦ ነው እንግዲህ ኤ ፕራይም እዚሁ ላይ ነው ያለ። ኦኬ each since each sides of A prime, B prime, C prime, D prime enlarged to width of each side of a BCD, then AB over A prime B prime is equals to AD over A prime D prime. Youth AB over A prime B prime, AD over A prime D prime, CD over C prime D prime. Okay, BC over B prime C prime is equals to 1 over 2. ኦኬ ምክንያቱም ይቺ ትንሿ የትልቁን ሃፍ ስለሆነች ወይም ግማሽ ስለሆነች ማለት ነው። ስለዚህ ክሪክሮስ እናደርገው እዚህ ላይ ዲ ፕራይም ሲ ፕራይም ትዋይስ ኦፍ ሲዲ ነው። አሁንም ኤ ፕራይም ሲ ፕራይም ትዋይስ ኦፍ ኤሲ ነው። ኤ ፕራይም ዲ ፕራይም ትዋይስ ኦፍ ኤዲ ነው። ኤ ፕራይም ቢ ፕራይም ትዋይስ ኦፍ ኤቢ ነው ማለት ነው። ሶ ቱ ምን ትባላለች? the number 2 in this equation is called the constant of proportionality ወይም ስኬል ፋክተር እንላታለን። ስኬል ፋክተር ማለት ኢሜጅን ማተለቂያ ወይም ማሳነሻ ስኬላችን ነች ይቺ ቁጥር። ስለዚህ 2 ስለሆነች ትዋይስ አሳድገናል ኦብጀክቱን ስኬል ፋክተር እንላታለን ማለት ነው። ኦኬ so there is a definition scale factor ምን እንደሆነ the ratio of corresponding sides usually expressed numerically so that numerically expressed የሚደረግ ነው scale factor የምንለው። ኦኬ scale factor ማለት length of the line segment of the enlargement divided by length of the line segment of the original. ኦኬ ስለዚህ enlargementቱ ሲካፈል ለኦሪጂናሉ ሌንግዙን ማለት ነው which is ስኬል ፋክተር እንለዋለን። ሪፕሬዘንት የሚደረገው በኬ ነው ማለት ነው። ኦኬ ለምሳሌ ኢንላርጅት የተደረገው ሳይዝ እንደምታዩት እዚህ ላይ ተገልብጦ ነው። ለምሳሌ ኢንላርጅት የተደረገው ዲ ፕራይም ሲ ፕራይም አለ ሲካፈል ለዲኤ ለዲሲ ገልብጦት ይሄ እኩል ነው 2 ይሰጠናል። ይሄም ሲገለበጥ ማለት ነው። ኦኬ ሁለቱንም እናገኛት እንዴት ስናደርግ ነው? ለምሳሌ ኤ ፕራይም ቢ ፕራይም ሲካፈል ለኤቢ ስናደርገው ይቺ ትገለበጣል። ይሄንም ገልብጠን ዋላ ምክንያቱም ይሄ የኢሜጁ ወይም የኢንላርጅመንቱ ሌንግዝ ነው ሲካፈል ለኦሪጂናሉ ለዚህ ማለት ነው። ስለዚህ ይሄንም ገልብጡት 2 ይሰጠናል። ስለዚህ ስኬል ፋክተር በእንደዚህ አይነት ፎርም ማግኘት እንችላለን ማለት ነው። ለምሳሌ ሌላ ኤግዛምፕል ስናይ the vertex of triangle ABC have a coordinate of A 2 1 B 4 1 and C 3 4. Find the coordinate of the triangle A1 B1 C1 after enlargement. ስኬል ፋክተር 2 ተሰጥቶናል with center of enlargement O ማለት ነው። ሉክ አሁን ይቺ በXY ኮኦርዲኔት የመጀመሪያውን ኦብጀክቷን እንስላታለን። A ማለት 2 1 ነው የተሰጠን 2 1 ተሰጥቶናል። A at 2 in the X 1 in the Y እዚች ላይ B ደግሞ ማለት 4 1 የተሰጠን እዩት 4 1 ማለት 4 in the X 1 in the Y B ተገኘች። C ማለት ደግሞ 3 4 ነች 3 4 3 in the X 4 in the Y እዚች ቦታ ላይ ተገናኙ። ኦኬ 3 4 አይደለም የሚለን 3 4 ሶ ኢሜጁን ደግሞ ትዋይስ አብዙት ነው ማለት ስኬል ፋክተሩ 2 ስለተሰጠን ትዋይስ አድርጋችሁ ስሩት ይለናል። ኦኬ ስለዚህ ትዋይስ የምናደርገው አሁን ይሄ መነሻችን ነው። ልክ በዚህ እንደዚህ ስትሬት እናሰምራለን። በማን በኦ ብለን ሲ ብለን ስትሬት ስናሰምር ሲዋንን እናገኛታለን። በኦ ብለን ቢን አስምረን ቢዋንን እናገኛታለን። ኦ ኤ ፕራይም ብለን እናገኛለን። ስለዚህ እዚህ ላይ ሲዋን ማለት
ሲን ዳብል ስናደርገው ነው። ኦኬ ስለዚህ እንግዲህ a1 እዚህ የተሰጠን a1 ማለት ዳብል አድርገነዋል። 2 1 ነበረ 4 2 ይሆናል። b1 ደግሞ መጀመሪያ ተሰጥቶን የነበረ 4 1 ነበረ ዳብል ሲሆን 8 2 ይሆናል። c1 ተሰጥቶን የነበረ 3 4 ነበር ዳብል ሲሆን 6 8 ይሆናል ማለት ነው። በዛ አይነት መልኩ ኢንላርጅ ማድረግ እንችላለን ማለት ነው። ሌላ ደግሞ ይሄንን ሼፕ ይዩት እዚህ ላይ የተሰጠን ፖሊገን ኦኬ PQRS ኦ ምናችን ነው ሴንተር ኦፍ ኢንላርጅመንት ነው። ስለዚህ የተጠየቅነው P ፕራይም Q ፕራይም R ፕራይም S ፕራይም then after enlargement of a side of PQRS twice ነው የሚለው ኢሜጁን ነው ፋይንድ አድርጉት ተባለ። twice ማለት ባጭሩ ስኬል ፋክተሩ 2 ነው ማለት ነው። ኦኬ 2 አደረግነው ማለት እንግዲህ ከኦ እስከ P ድረስ እናሰምራለን። ከP ዘን እስከ P ፕራይም ዳብል እናደርገዋለን ማለት ነው twice ኦኬ አሁን ከኦ ተነስተን ለምሳሌ የተሰጠ መጀመሪያ ይሄ ነው። ከኦ ተነስተን በፒ ላይ የሚያልፍ አንድ መስመር እናሰምራለን። ከዛ ቀጥለን ደግሞ ከኦ እስከ ፒ እርዝመት ያለው ሌላ ላይን እናሰምራለን ማለት ነው። በተመሳሳይ ከኦ እስከ አርም እንደዛ እናደርግና ዳብል ከኦ እስከ ኪው እናደርግና አሁንም ሌላ እኩል እጥፍ የሚያክል ርዝመት መጨመር ከኦ እስከ ኤስ እናደርግና ከኤስ እስከ ኤስ ፕራይም ደግሞ ከዚህ እስከዚህ ያክል ርዝመት ያለው እንትን እንላለን ማለት ነው። ያ ማለት ለምሳሌ ከዚህ እስከዚህ 5 ሴንቲሜትር ቢሆን ከዚህ እስከዚህም 5 ሴንቲሜትር ይሆናል ማለት ነው። twice ማለት እንደዛ ነው። ከዛ ጠቅላላ ከዚህ እስከዚህ 10 ሆነ ማለት ነው። ኦኬ ስለዚህ ኢሜጁ ይሄ ይሆናል፣ ኦብጀክቱ ደግሞ ይሄ ነው ማለት ነው። አሁን የነገርኳችሁ ነው እዚህ ላይ የሚያትተው። ስለዚህ ኦሪጂናል ሌንግዝ ዛለን OP over OP prime which is equal to OQ prime which is equals to OR prime is equals to OS prime is equal to 1 over 2 ወይም ስንገለብጠው ማለት ስኬል ፋክተሩ is equals to enlarged length ሲካፈል ለኦሪጂናል ሌንግዝ አይደለ? enlarged ማለት OP prime ሲካፈል ለOP OQ prime ሲካፈል ለOQ OR prime ሲካፈል ለOR OS prime ሲካፈል ለOS is equals to 2 ይመጣል ስንገለብጠው ወይም ስኬል ፋክተራችን ማለት ነው። ስለዚህ ባጭሩ OP prime ማለት twice of OP ማለት ነው። OQ prime is equal to twice of OQ ማለት ነው። OR prime is equal to twice of R and OS prime ማለት twice of OS ማለት ነው። ስለዚህ the number to indicate the constant proportionality ወይም scale factor እንላታለን ማለት ነው። ኦኬ there is another definition here ሌላ ዴፊኒሽን አለን። definition ምንድነው ዴፊኒሽናችን የሚለን a mapping which transform a figure following the steps given below is called central enlargement. ማፒንግ ምን ማድረግ ትራንስፎርም ማድረግ ምን እንለዋለን? እነዚህን ስቴፖች ተከትለን ማለት ነው ሴንትራል ኢንላርጅመንት እንለዋለን። የመጀመሪያው ስቴፕ ምንድነው የሚለን ማርክ ኤኒ ፖይንት ኦ this point O is called center of the central enlargement እንለዋለን። ስቴፕ 2 fix a number k. This number k is called constant of proportionality ወይም scale factor እንላታለን k. Step 3 determine the image of each point A such as A prime such that A prime O is equal to KAO. K ምንድነች? ስኬል ፋክተሯ ማለት ነው ሲባዛ በኦሪጂናል ሌንግዙ ማለት ነው። ይሄ ኢንላርጅድ የተደረገው ነው ወይ ሚኒማይዝ የተደረገው ማለት ነው ባጭሩ። ምክንያቱም ስኬል ስናደርግ ወይ እናሳንሳለን ወይ እናሳድጋለን። ስለዚህ A prime O is equal to KAO. A prime O ማለት ኢንላርጅድ የተደረገው ወይ ሚኒማይዝ የተደረገው ሌንግዝ ነው is equal to ስኬል ፋክተሩ ሲባዛ በኦሪጂናል ሌንግዙ ማለት ነው። አራተኛ the image of point O is itself. የፖይንት O ወይም የሴንተር ኦፍ ኢንላርጅመንቷ ፖይንት ኢሜጇ ራሷ ነች ይለናል። according to definition this that ማለት 4.3 when you find the image of the plane figure okay if k greater than 1 ከሆነ the image is greater than the object
አሁን ስኬል ፋክተሩ ካንድ ከበለጠ ምን እንለዋለን? ኢሜጁ ከኦሪጂናል ኦብጀክቱ የበለጠ ነው ማለት ነው። ሁለተኛ if 0 ለዛን ኬ ለዛ ነው አለ። ያ ማለት ኬ ወይም ስኬል ፋክተሯ በ0 እና በ1 መካከል ከሆነች the image figure is smaller than the object. ኦኬ ከኦብጀክቱ ያንሳል ማለት ነው። ሶስተኛ if k is equal to 1 the image and the figure are the same ወይም ምን እንለዋለን? ኮንግረንት ነው። ኢሜጁም ፊገሩም እኩል ናቸው ማለት ነው። ምንም የተለወጠ ነገር የለውም። ይህን ኤግዛምፕል እንይ። enlarge triangle PQR by scale factor 3 and O is center of enlargement as shown below. እንግዲህ ይሁት ሴንተር ኦፍ ኢንላርጅመንቱ ምኑ ላይ ነው ያለው? ሴንተር ኦፍ ሬክታንግል ትራያንግሉ ሴንተር ላይ ነው ያለችው ኦ። ስለዚህ ኢንላርጅ አድርጉት በ3 ነው የሚለው። አሁን እዩት ከኦ ተነስተን ነው እንግዲህ ወደ ላይ አር ነበረች አር ፕራይም በ3 እጥፍ አሳደግ ነው ማለት ነው። ኦፒ ነበረ ኦፒ ፕራይም ወደዚህ ለጠጥ ነው ስትሬች አደረግ ነው። ኦ ኪው ነበረ ወደ ኦ ኪው ፕራይም አደረግ። ስለዚህ የኪው ኢሜጅ ኪው ፕራይም የፒ ኢሜጅ ፒ ፕራይም የአር ኢሜጅ አር ፕራይም ሆነና የዚህ ትራያንግል አጠቃላይ ኢሜጁ ፒ ፕራይም አር ፕራይም ኪው ፕራይም ሆነ ማለት ነው። የማን ኢሜጅ ነው ይሄ? የፒ ኪው አር የፒ ኪው ፒ አር ኪው ማለት ነው። የፒ አር ኪው ኢሜጅ ፒ ፕራይም አር ፕራይም ኪው ፕራይም ነው። የኦ ኢሜጅን ራሱ ነው። ስለዚህ ስቴፕ 1 ሜክ ፖይንት ፒ አር ፒ ፕራይም አር ፕራይም ኤንድ ኪው ፕራይም ኦን ኦፒ ኦኪው ኤንድ ኦአር አሁን የነገርኳችሁ ነው። በዛ መስመር ላይ ኢሜጆችን እናስቀምጣለን ዘን ፖይንቶችን እዚች ፖይንት እናደርግና መጨረሻ ላይ ምን እናደርጋለን? ማገናኘት። ኦኬ ዜን ኢሜጁን ይሰጠናል ማለት ነው። አሁን እዚህ ላይ የሚለን ፒ ፕራይም ኦ ማለት 3 ታይምስ የኦሪጂናል ፒ ኦ ነው። ፒ ፕራይም ኦ ማለት ከዚህ እስከዚህ ድረስ ያለው ሌንግዝ ማለት ከዚች እስከዚች ያለችው ሌንግዝ ሲባዛ በ3 ማለት ነው። 3 እጥፍ ነው እዚህ ድረስ የመጣው። ሌሎችም ላይኖች ልክ በተመሳሳይ ማለት ነው። ኦኬ ስለዚህ እስካሁን ያየናቸውን ኢሜጆች ተጠቅመን ምን አደረግን ማለት ነው? ኢንላርጅ አደረግነው ማለት ነው። ኢንላርጅ አደረግነው። ሶ በዚች መሰረት ኪያችን ግሬተር ዛን 1 ስለሆነ ኢሜጁ ከኦሪጂናል ኦብጀክቱ ምን ይላል? ይበልጣል። እንደምታዩት ኢሜጁ አር ፕራይም ፒ ፕራይም ኪው ፕራይም ከኦሪጂናል ኦብጀክቱ ከአር ፒ ኪው በልጦ ተገኝቷል። ምክንያቱም ስኬል ፋክተራችን 3 ስለሆነ ከአንድ በላይ ስለሆነ ማለት ነው። ኦኬ እዚህ ላይ ኤክሰርሳይሶች አሉ። በኤክሰርሳይሶች መለማመድ ትችላላችሁ። and there is another topic which is called similar triangle የሚላል። similar triangle introduction to similar triangles look እዚህ ላይ ግሩፕ ወርኮች አሉን። እንደምታዋቸው ሁለት እንትኖች አሉን። እነዚህን ትራያንግሎች የትራያንግል እና የትራያንግል ሲሚላር ነው ብላችሁ ታስባላችሁ ይለናል። ኦኬ ከሆነ ሆነ ካልሆነ አልሆነም። ወደ ስር የምናየው ነው እንግዲህ ልክ እንደ ኢንትሮዳክሽን ነው ለዚህ ቶፒክ። consider this figure also ABC is similar to PQR የኔ ሲሚላር ነው ይለናል። ኤክስፕሌን አድርጉ እንዴት ነው ሲሚላር ይሆን? ኦኬ ስለዚህ ጉዳይም የምናይ ይሆናል ወደታች። ኦኬ ስለዚህ እዚህ ግሩፕ ወርክ ላይ የተጠቀሱ ነገሮችን የምንወያይበት ቶፒክ ነው ማለት ነው ሲሚላር ትራያንግል የሚለው። So you have defined similar polygon in section 4.1.1 ምን እንደሆነ define አድርገናል። Okay you also know that many polygon could be divided into triangles by drawing the diagonal of the polygon እንግዲህ ብዙ ፖሊጎኖችን ወደ ምን መቀየር እንችላለን? ወደ ትራያንግል መቀየር እንችላለን። ምን በማድረግ ላይኖችን ድሮ በማድረግ ማለት ነው። ዲያጎናሎችን በማስመር። ስለዚህ thus the definition you gave for similar polygons could be used to define similar triangle ይለናል። ዴፊኒሽን አለን እዚህ ላይ እንግዲህ እነዚህን ትራያንግሎች ይዋቸው። ትራያንግል ኤቢሲ አለ፣ ትራያንግል ዲኢኤፍ አለ። ሁለት ትራያንግሎች። so triangle ABC is similar to triangle DEF if 1 their corresponding sides are proportional ሳይዳቸው የሳይድ ከዚህ ሳይድ የሳይድ ከዚህኛው ሳይድ
ይሄ ሳይድ ደግሞ ከዚህኛው ሳይድ ጋር ፕሮፖርሽናል ከሆነ which is similar። ሁለተኛ ኮንዲሽን their corresponding angles are congruent or equal። ይህ አንግል ከዚህ አንግል ጋር፣ ይህ አንግል ከዚህ አንግል ጋር፣ ይህ አንግል ከዚህ አንግል ጋር እኩል ከሆነ which is said to be similar እንላለን። አሁን ለምሳሌ ይቺ ከማን ጋር እኩል ነች? ከዚህ ጋር እኩል እንደሆነች ይነግረናል። ሁለት ሰረዞች ናቸው ያሉት እዚች ላይ ሁለት፣ እዚህ ደግሞ ሶስት ነገሮች ታያችኋል። እዚህም ሶስት እኩል መሆናቸውን ለመጠቆም ነው። እዚህ ላይ አንድ አለች፣ እዚህ አንድ አለች። ስለዚህ አንግል ኤ ከአንግል ዲ ጋር፣ አንግል ቢ ከአንግል ኢ ጋር፣ አንግል ሲ ከአንግል ኤፍ ጋር እኩል ነው። that is symbolically triangle ABC is similar with triangle DEF if and only if አንግል ኤ ከአንግል ዲ ጋር እኩል ከሆነ፣ አንግል ቢ ከኢ ጋር እኩል ከሆነ፣ አንግል ሲ ከኤፍ ጋር እኩል ከሆነ ኮረስፖንዲንግ አንግልስ አር ኮንገረንት በሚለው ማለት ነው። አሁን እዚህ ላይ ያልኳቸው አንግሎች። ሌላኛ ደግሞ ኮረስፖንዲንግ ሳይድስ አር ፕሮፖርሽናል ያልነው ደግሞ ፕሮፖርሽናል ማለት ሬሾአቸው እኩል ከሆነ፣ ለምሳሌ ኤቢ ሲካፈል ለዲኢ፣ ኤቢ ሲካፈል ለዲኢ እኩል ነው። ኤሲ ሲካፈል ለዲኤፍ እኩል ይሆናል። ቢሲ ሲካፈል ለኢኤፍ ከሆነ ምን ላለን ሲሚላር ነው ማለት ነው። እንደምታዩት እዚህ ላይ የተጠቀሰው ነገር ያሁን ያልኳችሁ ነው። ኮረስፖንዲንግ ሳይድስ አር ፕሮፖርሽናል በሚለው ማለት ነው። ሶ the above three factor 4, 5 and 6 4, 5 and 6 can be summarized as AB over DE is equals to BC over EF is equals to AC over DF is equals to K። K ምንድነች ብለናል ከዚህ ቀደም? ስኬል ፋክተር ወይም ኮንስታንት ኦፍ ፕሮፖርሽናል ብለናታል ማለት ነው። ሶ እዚህ ጋር ማስተዋሻ አለን። ኖት from definition 4.4 of similar triangle it is obvious that similarity is a transitive relation. That is, if triangle ABC is similar to triangle DEF and triangle DEF is similar to triangle XYZ, then triangle ABC is similar with triangle XYZ። የትራንዚቲቪቲ እንለዋለን። ትራንዚቲቪቲ ይህ ማለት መሰላችሁ ኤ ከቢ ጋር እኩል ከሆነ፣ ቢ ደግሞ ከሲ ጋር እኩል ከሆነ ኤ ከማን ጋር እኩል ነው ማለት ነው? ከሲ ጋር እኩል ነው ማለት ነው። ይህን ህግ ነው አምጥቶ ዝቁጭ አድርገው። ኤ ከቢ ጋር እኩል ከሆነ ቢ ከሲ ጋር እኩል ከሆነ ኤ እና ሲ እኩል ናቸው በሚለው ህግ ወይም ትራንዚቲቪቲ እንለዋለን ማለት ነው። ኤግዛምፕል 7 let triangle ABC similar with triangle DEF ነው እንበል። as shown in figure below አለን። find measure of angle F, measure of angle E እና the length of BC find አድርጉ ይለናል ወይም ፈልጉ ይለናል። እዩት፣ ሁለቱ ትራያንግሎች ምንድን ናቸው? ሲሚላር ናቸው። ሲሚላር ሆኑ ማለት ይህ አንግል ከዚህ አንግል ጋር እኩል ነው፣ ይህ አንግል ከዚህ አንግል ጋር እኩል ነው፣ ይህ አንግል ከዚህ አንግል ጋር እኩል ነው። ስለዚህ triangle ABC is similar with triangle DEF which is given. So angle A ማለት ከአንግል ዲ ጋር እኩል ነው። አንግል A ከአንግል ዲ ጋር እኩል ነው 30 30 ማለት ነው። አንግል B ከአንግል E ጋር እኩል ነው። B ከA ጋር እኩል ነው። ኦኬ so አንግል C ከF ጋር እኩል ነው። C ከF ጋር። ስለዚህ C 100 ከሆነ F ስንት ነው? 100 ነው ማለት ነው። ኦኬ therefore ኤን በዚህ አገኘን ማለት ነው። ኤ ምንድነው ፈልጉ የተባለ? ኤፍን ፈልጉን የተባለ ኤፍን እዚህ 100 ስለተሰጠ እዚህ 100 ብለን አገኘን። ሁለተኛ ኢን ነው ፈልጉ የተባለ። ኢን ደግሞ ለመፈለግ እዚህ 30 እዚህ 100 አገኘን። ኦኬ ወይም ባጭሩ ወደዚህ መምጣት እንችላለን። 30 100 ሁለቱ ሲደመሩ 130 ሆኑ። የትራያንግል ውስጣዊ አንግል ድምር 180 ነው። ስለዚህ 180 ሲቀነስ 130 እኩል ነው 50። ይህ 50 ነው ማለት ነው። ይሄው 30 ሲደመር ሜዠር ኦፍ አንግል ቢ ሲደመር 100 እኩል ነው 180። ስለዚህ 180 ሲቀነስ 130 50 ዲግሪ ይሆናል ማለት ነው። ሌላኛው የተጠየቅነው ማንን ነው? ሌንግዝ ኦፍ ቢሲ። ቢሲ ማለት ቢሲ ኤን ማለት ነው።
ኤን። ስለዚህ ይሄኛው ፕሮፖርሽናሉ ስንት ተሰጥቶናል? 5 ተሰጥቶናል። እዚህ ላይ 12 እዚህ 16 ኤ ስንት ነው? ተመልከቱ። ኤቢ ሲካፈል ለዲኢ ኤቢ ሲካፈል ለዲኢ ያ ማለት 16 ሲካፈል ለ12 ኢዝ ኢኳልስ ቱ ቢ ሲ ሲካፈል ለኢኤፍ ማለት ነው። ይሄው ቢሲ ሲካፈል ለኢኤፍ ኢዝ ኢኳል ቱ ኤሲ ሲካፈል ለዲኤፍ ያ ማለት 16 ሲካፈል ለ12 እኩል ነው ኤ ሲካፈል ለ5 16 ሲካፈል ለ12 እኩል ነው ኤ ሲካፈል ለ5 ማለት ነው። ሶ ክሪክሮስ አድርገን ትዋይስ ኦፍ ኤ እኩል ነው 80 ዜን ኤ ማለት 80 12ኛ ይሆናል ማለት ነው። ስለዚህ ቢሲያችን ስንት መጣ? 80 ኦቨር 12ኛ ዩኒቱ ስላልተጠቀሰ ማለት ነው። አይዘር ሴንቲሜትር ኦር ሜትር ሊሆን ይችላል። ሌላኛው ኤግዛምፕል ደግሞ በዚህ ፊገር ላይ ሾው ዳት ኤቢሲ እና ኤልኤምኤን እነዚህ ትራያንግሎች ሲሚላር መሆናቸውን ሾው አድርጉ ይለናል። ሾው የምናደርገው አይዘር ሳይዳቸው ኮረስፖንድ መሆኑን ቸክ አድርገን ወይም አንግላቸው ሲሚላር መሆኑን ቸክ በማድረግ ነው። እንግዲህ you began by finding the unknown angle in the triangle. You know the size of two angles in each triangle and you also know that the sum of the angle of the triangle is 180. እዚህ ላይ ውስጣዊ አንግል የትራያንግል ውስጥ አንግል 180 ነው ጠቅላላ ድምሩ ማለት ነው። Therefore it is easy to calculate the size of the unknown angle. In triangle ABC እዚህ ላይ ማለት ነው አንግል ኤቢሲ ሲደመር አንግል ቢሲኤ ሲደመር አንግል ሲኤቢ ኢዝ ኢኳል ቱ 180 ያ ማለት ምን ማለት መሰላችሁ? ቢ ሲደመር ሲ ሲደመር ኤ 180 ነው። ስለዚህ 75 ሲደመር 50 ሲደመር ኤ እኩል ነው 180። ስለዚህ ኤን ስንት እናመጣዋለን? ኦኬ ኤ ስንት መጣ? 55 ማለት ነው። ሲኤቢ 55 ሶ 55 ኤ 55 መጣ ካል ይህንንም በተመሳሳይ ይሄ ሲደመር ይሄ እኩል ነው 180 75 ሲደመር 55 ሲደመር አንግል ኤን 180 እናደርግና አንግል ኤን ስንት መጣችልን? አንግል ኤምኤን 50 መጣ። ኦኬ ስለዚህ ይቺ 50 መጣችልን፣ እዚህም 50 ናት። እዚህ 75 መጣችልን፣ እዚህም 75 ነች። እዚህ ላይ 55 አምጥተናታል፣ እዚህም 55 ነች። ስለዚህ ኢንተርናል አንግላቸው ወይም ኮረስፖንዲንግ አንግላቸው ሲሚላር ወይም ኮንግረንት ነው የሚለውን ሩል አሟልቶልናል። አንድ ሩል ይቀረናል። አንድ ሩል ደግሞ ምንድነው? ፕሮፖርሽናሊቲ ሳይዶቹ ፕሮፖርሽናል መሆን አለመሆናቸውን ቼክ ማድረግ። ያ ማለት ይሄ ሌንግዝ ሲካፈል ለዚህ ሌንግዝ እኩል ነው፣ ይሄ ሌንግዝ ሲካፈል ለዚህ ሌንግዝ መሆኑን፣ ይሄ ሌንግዝ ሲካፈል ለዚህ ሌንግዝ እኩል ነው፣ ይሄ ሌንግዝ ሲካፈል ለዚህ ሌንግዝ መሆኑን ቼክ ማድረግ። ለምሳሌ 10 ሲካፈል ለ4 እኩል ይሆናል 5 ሲካፈል ለ2 ጋር እኩል ነው። ኦኬ ወይም 10 ሲካፈል ለ4 እኩል ነው 7.5 ሲካፈል ለ3 ጋር እኩል ነው ወይ የሚለውን ቼክ ማድረግ ነው። እዩት። ኤቢ ሲካፈል ለኤልኤም እኩል ነው ቢሲ ሲካፈል ለኤምኤን ማለት ነው እኩል ነው ኤሲ ሲካፈል ለኤልኤን ኢዝ ኢኳል ቱ ኬ ማለት ኮንስታንት ፕሮፖርሽናሊቲ ማለት ነው። ስለዚህ 5 ሲካፈል ለ2 እኩል ነው 7.5 ሲካፈል ለ3 እኩል ነው 10 ሲካፈል ለ4 እኩል ነው 2.5። ስለዚህ 2.5 ኮንስታንታችን ናት፣ እኩል መታለናለች ማለት ነው። ስለዚህ ምን አደረግን ማለት ነው? ሲሚላር መሆኑን ቼክ አደረግን ማለት ነው። The corresponding sides are proportional with a constant proportionality. Therefore triangle ABC is similar with triangle LMN ጋራ ሲሚላር መሆኑን ቼክ አደረግን ማለት ነው። ሌላኛ ደግሞ አሁንም የትራያንግል እና የትራያንግል ማለት የትልቁ ABC ትልቁ ማለት ነው ከማን ጋር? ከትራያንግል XYC ጋራ ሲሚላር ነው ይለናል። if CX ማለት 6 ቢሆን CX ይሄ 6 ቢሆን CY የታለን? CY ደግሞ 5 ቢሰጠን AX 3 ቢሰጠን AX ደግሞ 3 ቢሰጠን
AB ደግሞ 8 ቢሰጠን AB 8 ቢሰጠን ማንን ፈልጉ? XY ፈልጉ። XY ይሄን ሌንግዝ ፈልጉ ነው የሚለው። ኦኬ ስለዚህ ይሄን ለመፈለግ ምንም ብዙ ሳንሄድ ምን እናደርጋለን? ይሄ ሲካፈል 8 ሲካፈል ለዚህ ላናውኑ እኩል ይሆናል የትልቁ የዚህ ሲካፈል ለትንሿ ለዚች ማለት ነው። የዚህ የትልቁ ስንት ነው? 9 ነው። 3 ሲደመር 6 9 ነው። 9 ሲካፈል ለ6 እኩል ነው 8 ሲካፈል ለዚህ ላናውኑ ለXY ብለን መሄድ እንችላለን። ኦኬ ሶ እንዴት አድርጎ ነው የሰራው እዚህ ጋር? AB ሲካፈል ለXY AB ሲካፈል ለXY is equals to BC ሲካፈል ለYC BC ሲካፈል ለYC ማድረግም እንችላለን። is equal to AC ሲካፈል ለXC AC ሲካፈል ለXC እኩል ነው K ነው። ከዛ የተሰጡንን መተካት እንችላለን። AB ሲካፈል ለXY እኩል ነው AC ሲካፈል ለXC እነዚህ እናደርግና ምን እናደርጋለን? AB ማለት 8 ነው። XY የሚፈለገው ነው። AC ማለት AX ሲደመር XC ነው። AX ሲደመር XC ነው 9 ማለት ነው ባጭሩ 9 ሁለቱ ተደምረው። ስለዚህ 8 ኦቨር XY እኩል ነው 9 ስድስተኛ XY ስንት ይመጣልናል ማለት ነው? 48 ዘጠነኛ ይመጣልናል ማለት ነው። ኦኬ ስለዚህ እነዚህንም በተመሳሳይ እንሰራለን። እዚህ ላይ ኖት የሚላለን ማስተዋሻ Congruency is a similarity where the constant proportionality is 1. This general fact is equivalent of the statement given below. If two triangles are congruent, then they are similar. Congruent ከሆኑ similar ናቸው ማለት መሰላችሁ? ስኬላቸው 1 ከሆነ ስኬላቸው k value 1 ከሆነ ኮንግረንሲ ማለት ሳይዳቸው እኩል ይሆነ አንግላቸው እኩል ከሆኑ they are similar እንላለን ማለት ነው። እዚህ ላይ ኤክሰርሳይዝ አለን። በኤክሰርሳይዙ ወይም መለማመድ ትችላላችሁ ማለት ነው። ኦኬ ሌላኛው ቶፒካችን ቴስት ፎር ሲሚላሪቲ ኦፍ ትራያንግል። በእነዚህ ቴስት እናደርጋለን ሲሚላር መሆን አለመሆናቸውን የሆነ ትራያንግል ሳይድ አንግል ሳይድ ኤንድ አንግል ማለት ነው። So to prove similarity of triangle using the definition of similarity means checking all the 6 conditions required by the definition. This is long and tracer. Hence, we want to have a minimum requirement which will guarantee us that the triangles are similar. Therefore, all the 6 conditions are satisfied. አሁን እንግዲህ እስካሁን ስናይ የቆየ ነው 6 ኮንዲሽኖች ከተሟሉ ነው ሲሚላር ነው የምንለው። ዴፊኒሽን 4.4 ላይ መመለስ እንችላለን። ዴፊኒሽን 4.4 ማለት የቱ መሰላችሁ? ዴፊኒሽን 4.4 ማለት ይሄ ነው። 6 ኮንዲሽኖች ማለት እነዚህ ናቸው። 1 2 3 ኮረስፖንዲንግ አንግልስ አር ኮንግረንት የሚለው ሶስቱም ከተሟሉ፣ እዚህ ላይ ደግሞ 4 5 6 ኮረስፖንዲንግ ሳይድስ አር ፕሮፖርሽናል እነዚህ ካልተሟሉ ሲሚላር አይደሉም ነው የሚለን። ስለዚህ ስድስቶችን ሁሉ ለማሟላት ከመድከም ሌላ የተሻለ አማራጭ ተጠቅመን ቼክ ማድረግ እንችላለን። ይሄንንም ስራችን ያቀልልናል ነው የሚለን። So the shortcut techniques are given as similarity theorem እንለዋለን። Okay, in this section you will see similarity theorems as you did see in grade 6 mathematics lesson congruence theorem for congruency of triangle በሚለው እንዳየነው ማለት ነው። የመጀመሪያው ቴረም ምን ይለናል? አንግል similarity theorem. If two triangles of one triangle are congruent to the corresponding two angles of another triangle, then the two triangles are similar እንለዋለን። ኦኬ ሁለት አንግሎች ሲሚላር ከሆኑ ትራያንግሉ ሲሚላር ነው ማለት ነው። ለምሳሌ አንግል R እና አንግል V ሲሚላር ናቸው and show that triangle RSW is similar with triangle VSB. አንግል R እና አንግል V 45 45 ተሰጥተውናል።
ኦኬ 45 45 ከተሰጡን ምኑ ሾው አድርጉ ነው የሚለን ትራያንግል RSW ይሄን ትራያንግል እና ይሄን ትራያንግል ሲሚላር መሆናቸውን ቼክ አድርጉ ነው። የተሰጠን ግን ይሄ ብቻ ነው 45 45 ሁለቱ እኩል መሆናቸው። ነገር ግን በውስጥ ታዋቂነት ወደ ታች ከመሄዳችን በፊት እዛው ላይ ልንገራችሁ ይቺ አንግል እና ይቺ አንግል እኩል ናቸው። ምክንያቱም ጀርባ አንግሎች ናቸው። ይቺ አንግል እና ይቺ አንግል ኦኬ። ስለዚህ ይቺ አንግል ከዚች አንግል ጋር እኩል ከሆነች ይቺ አንግል ከዚች ጋር እኩል ከሆነች አንግል በሚለው ከሰራ ማለት ነው። ለማንኛውም እንየው እስቲ ስታትመንቱን እንየው ፕሩፍ የተደረገበትን አንግል R እና አንግል V ሲሚላር ናቸው። ሜዠርድ የተደረገ ነው 45 45 ስለሚለን ወይም ጊቭናችን ነው። አንግል RSW እና አንግል RSW እና VSW እኩል ናቸው። ይችና ይች ማለት ነው። በምን ህግ? ጀርባ በሚለው ወይም ቨርቲካል ኦፖዚት አንግልስ በሚለው እኩል ናቸው። ትራያንግል RSW is similar to ትራያንግል VSW ብለን ቼክ አደረግን። ለምን? አንግል ሲሚላሪቲ በሚለው ያ ማለት ነው የአንግል ከዚህ አንግል ጋር እኩል ከሆነ የመጀመሪያ አንግል 1 የአንግል ከዚህ አንግል ጋር እኩል ከሆነ አንግል በሚለው ሁለት አንግሎች ተመሳሳይ ስለሆኑልን ትራያንግሉ ሲሚላር ነው ማለት ነው። ኦኬ ስለዚህ በዛ ፎርም መስራት እንችላለን ማለት ነው። ሌላው ደግሞ triangle ABC and triangle XYZ if angle ABC similar to angle XYZ angle ACB similar with angle XZY AB 8 cm AC 10 cm and XY 4 cm ተሰጥቶናል። then find the length of XZ ፈልጉ ይለናል። የተሰጠው ምንድነው? በእነዚህ ትራያንግል ውስጥ እንግዲህ አንግል B እና አንግል Y እኩል ናቸው። አንግል B ይሄና ይሄ እኩል ናቸው። አንግል C እና አንግል Z እኩል ተሰጥተውናል። ኦኬ ስለዚህ AC YZ ተሰጥተውናል አንግል በሚለው ማለት ነው። ስለዚህ ሲሚላር ናቸው። የማንን ሌንግዝ ፈልጉ ነው የሚለን የXZን ፈልጉ። የተሰጠን ማን አለ? AB 8 ተሰጥቶናል። AB ይሄ 8 ተሰጥቶናል። እዚች ላይ 8 AC 8 10 ከዚህ 10 XY ስንት ተሰጥቶናል? XY 4 ተሰጥቶናል። ስለዚህ እስካሁን ስንሰራበት በቆየነው ፎርም መስራት ነው። አንግል B እና Y እኩል ናቸው ተብለናል። C እና Zም እኩል ናቸው ተብለናል። ስለዚህ በአንግል ሲሚላሪቲ ቴረም ሁለቱ ትራያንግሎች ሲሚላር ናቸው። ስለዚህ AB ሲካፈል ለXY እኩል ይሆናል AC ሲካፈል ለXZ ከዛ ዋጋቸውን መተካት 8 ሲካፈል ለ4 እኩል ነው 10 ሲካፈል ለXZ ዜን XZዳችን ስንት መጣ ማለት ነው 40 ለ8 5 ሴንቲሜትር መጣልን ማለት ነው። ሁለተኛው ቴረም ደግሞ ሳይድ ሲሚላሪቲ ቴረም ነው። አንድ አንግል እና ሁለት ሳይዶች ተሰጡ። ኦኬ if two sides of one triangle are proportional to the corresponding two sides of another triangle and their included angle are also congruent ሆነ then the two triangles are similar። አሁን ሁለት ሳይዶች የሁለት ትራያንግሎች ሁለት ሳይዳቸው ፕሮፖርሽናል ከሆኑ እና አንዱ አንግላቸው እኩል ከሆነ ሲሚላር ናቸው። ለምሳሌ አሁን ይሄን ትራያንግል ይዩት። ኦኬ የእነዚህ ትራያንግል እኩል የተባለው አንግላቸው የቱ ነው? ይህ አንግል እና ይህ አንግል ቨርቲካል ኦፖዚት አንግል በሚለው ህግ ይሄና ይሄ እኩል ነው። አንድ አንግል አገኘን እኩል የሆነ አንግል። ሳይዳቸው ደግሞ ፕሮፖርሽናል ከሆነ ማለት ምን ማለት ነው? ለምሳሌ እስቲ ቼክ እናድርግ። እዚህ ላይ ፕሩፍ ላይ ምን አድርጉት ነው የሚለው ፋይንድ DE ነው የሚለው DE ይሄንን ማለት ነው። ኦኬ ስለዚህ ትራያንግል ABC is equal to triangle CED vertical opposite angle በሚለው ይሄና ይሄ አንግል እኩል ነው ብለናል። ሁለተኛ AB over EB EB 12 over 18ኛ ማለት ነው።
እኩል ይሆናል 2/3 ማለት ነው ሲቃለል and BC over BD BC over BD 16 over 24 2/3 መጣ። ስለዚህ 2/3 ምናቸው አንድ አይነት ሆነ ማለት ነው። የኬ ቫልዩ ወይም ስኬል ፋክተሩ እኩል ሆነ ማለት ነው። ኦኬ ስለዚህ the ratio of the length of the corresponding sides are equal ሆነ። ሶ ትራያንግል ABC ከትራያንግል CBD ጋራ ሲሚላር ነው። በምን ህግ? በሳይድ አንግል ሳይድ ቴረም ማለት ነው። ሶ እዚህ ላይ አራተኛ CA over DE is equal to 2/3 ሬሽዮ ማለት ነው። corresponding sides are similar triangle are proportional በሚለው ስለዚህ DE ልንፈልግ ነው አይደል? 10 ሲካፈል ለDE CA 10 ስለሆነ ማለት ነው 10 ሲካፈል ለDE እኩል ነው 2/3 ከዛ DE ስንት መጣ? DE 15 ሴንቲሜትር መጣልን ማለት ነው። ስለዚህ ሳይድ አንግል ሳይድ የሚለው ይሄ ነው። ሁለት ሳይዶች ኮረስፖንዲንግ ሳይዶች ፕሮፖርሽናል ከሆኑና አንዱ አንግላቸው እኩል ከሆነ ሲሚላር ናቸው ማለት እንችላለን ማለት ነው። እዚህም ሌላ ኤግዛምፕል አለን በተመሳሳይ መስራት እንችላለን ማለት ነው። አንግል ተሰጥቶናል። ሳይድ ሁለት ሳይዶች እና አንድ አንግል ነው የተሰጠው። ያ ማለት ነው አንግላቸው እኩል ነው። የመጀመሪያውን አሟላ 100 ሲካፈል ለ50 እኩል ነው። 30 ሲካፈል ለ15 እኩል ከሆነ አሟልቷል ማለት ነው። 100 ሲካፈል ለ50 ስንት ነው? 2 ነው። 30 ሲካፈል ለ15 ስንት ነው? 2 ነው። ስለዚህ ሳይድ አንግል ሳይድ የሚለውን አሟላልን ማለት ነው። ዲቴል እዚህ ላይ የተዘረዘረው ነገር እሱን ነው የሚያመላክተን ማለት ነው። ሌላኛው ቴረማችን ደግሞ ሳይድ ሲሚላሪቲ ቴረም similarity theorem. If 3 sides of one triangle in proportion to the 3 sides of another triangle, then the two triangles are similar. ሁለት ትራያንግሎች አሉ። የሁለቱ ትራያንግሎች ሶስቱም ሳይዳቸው ኮረስፖንዲንጋቸው ሬሻቸው ተመሳሳይ ከሆነ ወይም ፕሮፖርሽናል ከሆኑ ሲሚላር ናቸው። ምንም አንግል ባያስፈልግም ማለት አንግል ሳይኖር ማለት ነው። ለምሳሌ እዚህ ላይ ምንም አይነት አንግል አልተሰጠም። ግን ሬሾን በመፈለግ ወይም ኮረስፖንዲንግ ቫልዩአቸውን በመፈለግ ተመሳሳይ ከሆኑ ሲሚላር ናቸው እንላቸዋለን። ያ ማለት ነው 20 ሲካፈል ለ10 2 ነው። 16 ሲካፈል ለ8 2 ነው። 28 ሲካፈል ለ14 2 ነው። ስለዚህ የሶስቱንም ሳይድ ስናየው ኬ ቫልዩ 2 ነው። ሶ triangle ABC is similar with triangle DEF ማለት ነው። ኦኬ ሁለቱ ትራያንግሎች ምንድናቸው? ሲሚላር ናቸው። በምን ህግ? በሳይድ ቴረም ወይም AC over EF 8 16ኛ 1 over 2 እኔ ገልብጬ ስለነገርኳቸው ነው። ትልቁን ለትንሹ ስላካፈሉ CE over DE is equals to 10 20ኛ 1 over 2 AB over FD is equal to 14 over 28 1 over 2 ስለዚህ 1 over 2 ስለመጣ ፕሮፖርሽናል ነው ማለት ነው። ሁለቱ ትራያንግሎች ሲሚላር ናቸው ይለናል። በምን ህግ? በሳይድ ሲሚላሪቲ ቴረም። ስለዚህ ማንን አየን? አንግል ሲሚላሪቲ ቴረም፣ ሳይድ አንግል ሳይድ ሲሚላሪቲ ቴረም እንዲሁም መጨረሻ ላይ ሳይድ ሲሚላሪቲ ቴረም የሚለው ይሄን ይመስላል ማለት ነው። የመጀመሪያው ሁለት አንግሎች እኩል ከሆኑ ወይም ኮረስፖንዲንግ አንግሎች ኮንግረንት ከሆኑ ሁለቱ ማለት ነው ሲሚላር ነው። የሁለት ሳይዶች ቫልዩአቸው ወይም ኮረስፖንዲንግ ቫልዩአቸው ፕሮፖርሽናል ከሆነና አንድ አንግላቸው ደግሞ እኩል ከሆነ ሲሚላር ነው። ሶስቱ ሳይዳቸው ፕሮፖርሽናል ከሆኑ ሲሚላር። ሶስቱ እነዚህ ናቸው እንግዲህ አንግል ሳይድ እንዲሁም ሳይድ የሚለው ማለት ነው። ሶ ኤግዛምፕሎች አሉ ማለት ኤክሰርሳይዞች አሉ። እነሱ ነው ያዋቸው። ሌላኛ ቶፒክ ምን አለን? ፔሪሜትር ኤንድ ኤሪያ ኦፍ ሲሚላር ትራያንግል። አሁን ደግሞ ስለ ዙሪያና ስፋት በሲሚላር አንግሎች ሁኔታ እናወራለን። እዚህ ላይ ግሩፕ ወርክ አለን። እንግዲህ ግሩፕ ወርክ ማለት ባጭሩ በእያንዳንዱ አዳዲስ ቶፒኮች ላይ ግሩፕ ወርክ አለ። ግሩፕ ወርክ እንግዲህ ወደፊት ለምንማረው የሆነ ጥቆማ የሚሰጠን ማለት ነው። አሁን ለምሳሌ ይሄ ኦብጀክት ተሰጥቶናል። ፋይንድ ዘ ሬሽዮ ኦፍ ዘ ኤሪያ ኦፍ ቱ ሲሚላር ትራያንግል ይለናል። ለምሳሌ if the ratio of their corresponding side is 5/4 ቢሆን
እዚህም አሁንም ፐሪሜትሩ 10/9 ቢሆን ፈልጉ ይላል። አሁን ይሄን የሚጠቁመን ምንድነው? እዚህ ኤሪያ ፈልጉ፣ እዚህ ፐሪሜትር ፈልጉ ምናምን የሚለን ወደፊት ለምንማረው በር እንዲከፍትልን ከመማራችን በፊት አስዩም እንድናደርግ ወይም ምን ማለት ነው ብለን እንድንጠይቅ የሚያደርግ ነው ግሩፕ ወርክ ማለት። ወደ ዋናው ትምህርታዊ መግባታችን በፊት እንድንወያይበት የሚያደርግ ነው። በየአዳዲስ ቶፒኩ ላይ ግሩፕ ወርክ የሚል ነገር ያለው ማለት ነው። ስለዚህ in lower grade you have seen how to find the perimeter and area of some special plane figures such as triangle, rectangle, square, parallelogram and trapezium. እንዴት ፕሪሜትር እና ኤሪያቸውን እንደምንፈልግ lower grade ላይ ተምረናል። In the preceding section of this unit you will be dealing with the area and perimeter of similar plane figures. አሁን እየተማርን ያለ ስለ similar plane figures ስለሆነ በሚቀጥሉት ሴክሽኖች ወይም በዚህ ርዕስ ውስጥ የምናየው ስለነሱ ኤሪያ እና ፕሪሜትር መፈለግ ነው፣ ካልኩሌት ማድረግ ነው። So the perimeter and area of similar plane figures have very interesting relation to their corresponding side. You can compare the ratio of perimeters or that of the area of similar polygon without actually calculating the exact value of perimeter and the area. Okay? ኤሪያውን ወይም ፕሪሜትሩን ካልኩሌት ሳናደርግ ሲሚላሪቲውን ወይም ሲሚላር ፊገሩን በማየት ብቻ ካልኩሌት ማድረግ የምንችልበትን መንገድ ነው እንግዲህ ይሄ ቶፒክ የሚያስተምረን። ለምሳሌ እንይ እስኪ in figure 4.41 below if triangle ABC is similar with triangle XYZ ጋር ቢሆን with A over X እኩል ነው B over Y is equal to C over Z ጋር እኩል ቢሆን ኦኬ ያ ማለት is equal to K ብለን እንጨምርበትና ቢሆን determine the relationship between ይላል። የመጀመሪያው the altitude of the two triangle H እና H2 እና H1 ያለውን relationship። ሁለተኛ the perimeter of the two triangle የሁለቱ ትራያንግሎችን ዙሪያ እንዲሁ the area of the triangle ያለውን relationship ምን በሉ ዲተርማይን አድርጉ ነው ወይም ግለጹ ነው የሚለው። ኦኬ እንደምታዩት እዚህ C ተሰጥቶናል Z፣ እዚህ X አለን፣ A አለን፣ Y አለን፣ B አለን። ሲሚላር ናቸው ተብሎም ተሰጥቶናል። ሶ እነዚህ ሁለቱ ሲሚላር ናቸው። let the constant proportionality between their corresponding sides K ነው እንበል። A over X እኩል ነው K implies A ማለት KX ነው ክሬክሮስ እናደርገው። B over Y is equal to K which implies B ማለት K times Y ነው። C over Z is equal to K ማለት ክሬክሮስ እናደርገው C ማለት K times Z ነው። ስለዚህ K ምንድነች? ፋክተር ነች፣ ስኬል ፋክተራችን ነች። ኦኬ H over H1 over H2 is equal to K ነው which implies H1 ማለት K times H2 ማለት ነው። ስለዚህ ወደ ዋናው መልሳችን ስንሄድ let CD be the altitude of ABC። CD እንግዲህ እንደምታዩት CD H1 ነች፣ ZW ደግሞ H2 ነው። ኦኬ ስለዚህ triangle angle CDB is equals to angle ZWY ነው። ያ ማለት አንግል ማንና ማን ማለት ነው? D እና W። አንግል D የታለን? አንግል CDB አንግል CDB እና አንግል ZWY 90 ዲግሪ የሚለካ ፐርፔንዲኩላር ስለሆነ ማለት ነው። ኦኬ ስለዚህ ቦዝ አር ራይት አንግል ይለናል። ያ ማለት አንግል B ከአንግል ማን ጋር Y ጋር እኩል ነው። corresponding angles of similar triangle በሚለው ማለት ነው። therefore triangle CDB is similar to triangle ZWY by angle similarity። ኦኬ እነዚህ ሁለቱ ምንድናቸው? ሲሚላር ናቸው አለ። ከዛ H1 over H2 is equals to A over X substitute አድርገነው ነው። H1 over H2 is equals to K ነው። K ደግሞ ከማን ጋር እኩል ነው? ከX A over X ጋር እኩል ነው። ስለዚህ H1 over H2 is equal to K implies H1 ከK H2 ጋር እኩል ነው።
perimeter of triangle ABC ማለት A plus B plus C ነው። የዚህ ፐሪሜትር ማለት A ሲደመር B ሲደመር C ነው። የዚህኛውም በተመሳሳይ Z ሲደመር Y ሲደመር X ነው ፐሪሜትር። ሶ A ማለት KX ነው። B ማለት KY ነው። C ማለት KZ ነው። ከኛ ያመጣ ነው እዚህ ላይ ስንዘረዝር የቆየነው ነው እዚህ ጋር ከዚህ የመጣው ነው። ኦኬ ስለዚህ ከኔ ጋር እናዋጣና ፐሪሜትር ኦፍ ከኔ ጋር ወጣን k into x plus y plus z ብለናል። ፐሪሜትር ኦፍ x y z ደግሞ ትራያንግል x y z x plus y plus z ነው። then perimeter of triangle ABC divided by triangle perimeter of triangle XYZ is equals to k into x plus y plus z over x plus y plus z ይሄ በዚህ ይጣፋል። ማን ይቀራል? k ትቀራለች ማለት ነው። ስለዚህ የፐሪሜትር ሬሽዮ ራሱ ኮንስታንት ነው ወይም ከስኬል ፋክተሩ ጋር አንድ አይነት ነው ማለት ነው። hence the ratio of the perimeter of the two similar triangles is k which is equals to the ratio of the lengths of any pair of corresponding side ይላል። ሲ ላይ ደግሞ ሲን ደግሞ ምንድነው ፈልጉ የሚለን ሲ ኤሪያውን ደግሞ ስንፈልግ ኤሪያ ኦፍ ኤቢሲ የትራያንግል ኤቢሲ 1/2 ሲ ታይምስ ኤች ነው። ያ ማለት ቤዙ ሲባዛ በሄይቱ ነው። ሲ ቤዟ ነች እንደምታዩት ሲ ቤዝ ነች ታይምስ ሄይት። ስለዚህ 1/2 kz ማለት የሲ ቫልዩ ነው ታይምስ h1 h1ን ደግሞ እንተካታለን kz ታይምስ kh2 ማለት h1 ነች። ስለዚህ እዚህ ላይ ደግሞ ምን አለን የትራያንግል xyz ኤሪያ ደግሞ 1/2 zh2 ነው። zን እንተካት ወይም እንዳለ እናስቀምጠውና 1/2 zh2 እንበለውና የኤሪያ ሬሾውን እንውሰድ። የመጀመሪያው ትራያንግል ኤሪያ ሲካፈል ለሁለተኛው ትራያንግል ኤሪያ is equals to 1/2 kzh2 ይሄ ማለት ነው ሲካፈል ለ1/2 zh2 ለዚህ ማለት ነው። ኦኬ የዚህ ኤሪያ እዚህ ላይ ተካን። የዚህን ኤሪያ ደግሞ ይሄ ነው እዚህ ላይ አመጣን ተካን። ስለዚህ የሚጣፋው እናጣፋ h2 በh2 z በz ይጣፋና k ታይምስ k ስኩዌር 1/2 በ1/2 ይጣፋል k ስኩዌር ይሆናል ማለት ነው። ኦኬ hence the ratio of the area of the two similar triangle is k square ነው ማለት ነው። ሬሽዮ የሁለት ሲሚላር ትራያንግል የኤሪያ ሬሽዮ k ስኩዌር የፕሪሜትር ሬሽዮ ደግሞ k መሆን አለበት ነው የሚለን እንግዲህ so the square of the ratio of the lengths of any pair of corresponding side. The above example will lead us to the following two important generalization which could be stated as a theorem. እንግዲህ እስካሁን ያየነው ይሄ ኤግዛምፕል ይሄን ቴረም መገንዘብ እንዳለብን ይጠቁመናል ወይም ለዚህ ቴረም መሰረት ሆኗል ማለት ነው። ያ ማለት ቴረም 4.4 ምንድነው የሚለን if the ratio of the corresponding side of two similar polygons is k አሁን ሁለት ሲሚላር ፖሊገን አላቸው የሳይዶቹ ሬሽዮ k ብንለው then the ratio of their perimeter is given as p1 over p2 perimeter 1 ሲካፈል ለperimeter 2 is equals to side 1 ሲካፈል ለside 2 is equals to k ነው ለperimeter ከሆነ ነው። የኤሪያ ደግሞ ሌላ አለው if the ratio of the corresponding sides of two similar polygon is s1 over s2 is equal to k ቢሆን then the ratio of their area is given by area 1 ሲካፈል area 2 is equal to s1 over s2 the whole square is equal to k square ያ ማለት s1 over s2 ላይ አምተን እቺን ከና አምተን ስለምናስገባ ነው። ስለዚህ k square so perimeterን ሬሽዮን ስንፈልግ k ነው የሚመጣልን area ሬሽዮ ስንፈልግ k square ይመጣልናል ነው የሚለው። ኤግዛምፕል እንስራ find the ratio of the area of two similar triangles if the ratio of the corresponding side is 5/4 ቢሆን እና if the ratio of the perimeter is 10/9 ቢሆን
ምኑን ፈልጉ ነው? find the ratio of the area of two similar triangle የኤሪያውን ሬሾ ነው ፈልጉ የተባለ። ኦኬ ስለዚህ let a1 and a2 be area of two similar triangle, p1 p2 be perimeter of two similar triangle, s1 and s2 ደግሞ be their corresponding side ነው እንበል። በቴረማችን መሰረት a1 over a2 is equal to s1 over s2 the whole square ነው በቴረም 4.5። ስለዚህ area 1 over area 2 ምክንያቱም ፈልጉ የተባለ ኤሪያውን የሬሾውን ነው አይደል? የኤሪያን ሬሾ ፈልጉ የተባለ። ስለዚህ area 1 over area 2 is equal to 5 over 4 ከዛ ስንት መጣ? 25 over 16ኛ መጣ ማለት ነው ሬሾ። ቢ ደግሞ 10 over 9 ቢሰጠንስ? ስለዚህ ፐሪሜትሩን እናስገባለን። ፐሪሜትር 1 over ፐሪሜትር 2 the whole square ነው የሁለቱ ሬሾ። በምኑ ህግ? በቴረም 4.4 እና 4.5 ህግ መሰረት ማለት ነው። ስለዚህ a1 over a2 is equal to 10 over 9 the whole square which is 100 over 81 ይመጣልናል ማለት ነው። እሺ ሌላም ኤግዛምፕል አለን። ለምሳሌ the area of two similar polygon is 80 cm and 5 cm ቢሆን if the side of smaller polygon is 2 ቢሆን find the corresponding sides of the large polygon። አሁን ሁለት ፖሊገን ተሰጥቶናል ባለ 80 ሴንቲሜትር ስኩዌር ኤሪያ ያለውና ትንሿ ደግሞ 5 ሴንቲሜትር ስኩዌር ያላት። እንዲሁም የትንሹ አንዱ ሳይድ ተሰጥቶናል። የትልቁን ፈልጉ ነው የሚለው። let a1 and a2 be area of two polygon s1 እና s2 ደግሞ ኮረስፖንዲንግ ሳይዱ ቢሆን ስለዚህ s1 ኦቨር s2 ለማለት ነው እዚህ ጋር the whole square is equals to area 1 over area 2 ስለዚህ 80 ሲካፈል ለ5 እዚህ ላይ s2 ባሉት እዚህ ጋር ኦኬ ስለዚህ 80 ኦቨር 5ኛ 80 የትልቁ ኤሪያ ነው 5 የትንሹ ኤሪያ ነው so s1 ስኩዌር ኦቨር የተሰጠው የs2 ሳይዱ ማለት ነው ሁለት ነች ስኩዌር እናረጋታለን 80 ኦቨር 5ኛ ስለዚህ s1 ስኩዌር is equals to 4 ሲባዛ በስንት በ16 80 ሲካፈል ለ5 ነው 16 የመጣው ስለዚህ ይሄን በዚህ አብዙት ስንት መጣ s ስኩዌር s1 ስኩዌር 64 መጣ s1 ታይምስ s1 እኩል ነው 8 ታይምስ 8 ሆኖ 64 የመጣ ወይም አንድ ራዲካል እንከተውና s1 ማለት 8 ሴንቲሜትር ይሆንልናል ማለት ነው ስለዚህ የትልቁ ሳይድ ስንት ነው ማለት ነው የትልቁ ሳይድ 8 ሴንቲሜትር ነው የትንሿ 2 ከሆነ ማለት ነው እዚህ ላይ 2 በሏት ብያለሁ therefore the corresponding sides of the large polygon is 8 ሴንቲሜትር ይሆንልናል ማለት ነው ኦኬ ሶ እዚህ ጋርም ተመሳሳይ ነገር ነው ያለው አሁን ከሰራ ነው ጋር የሚመሳሰል ነገር ነው ያለው ግን እንስራው the sum of the perimeter and two similar polygon is 80 cm the ratio of the corresponding side is 4 over 5 when 4.5 ማለት ነው find the perimeter of each polygon ይለናል ምኑን ፈልጉ ፐሪሜትሩን ፈልጉ ነው የሚለን s1 and s2 length of the corresponding side ነው ብለን እንነሳ እና p1 እና p2 ደግሞ their perimeter ነው ብለን እንነሳ ስለዚህ የሁለት ፕሪሜትር ሳሜሽናቸው ፕሪሜትር 1 ሲደመር ፕሪሜትር 2 18 ነው ተብሎ ተሰጥቶናል እዚህ ላይ ስለዚህ ፕሪሜትር 1 ማለት 18 ሲቀነስ ፕሪሜትር 1 ፕሪሜትር 1 እና ፕሪሜትር 2 ደግሞ ሬሾ ፕሪሜትር 1 ሲካፈል ለፕሪሜትር 2 s1 over s2 ነው ሶ ፕሪሜትር 1 ይችን አምተን እንተካ ይችን እዚህ ጋር እንተካ 18 ሲቀነስ p2 over p2 4 over 5 4 over 5 ከነ የመጣ ይሄ ነው ሬሾ ስለተሰጠ ስለዚህ 4p2 90 ሲቀነስ 5p ክሪክሮስ አድርገን የመጣን 9p2 90 p2 10 ይመጣል ማለት p2 90 ከመጣ 10 ከመጣ p1 18 ሲቀነስ p2 ነው አይደል p2 ላይ 9 10 እንተካ ስለዚህ ስንት ይመጣል 8 ማለት ነው ይሄ 8 መጣ ማለት ነው ስለዚህ ይሄንን ነው የሚለን በመጨረሻ እስካሁን ስለተማርነው ነገር የተወሰነ
ሪቫይዝ እናደርጋለን ወይም ሰመራይዝ እናደርጋለን። የመጀመሪያው ምን ይለናል? ሲሚላር ጂኦሜትሪክ ፊገርስ አር ፊገርስ ዊች ሃቭ ዘ ሴም ሼፕ ያላቸው ናቸው ሲሚላር የምንላቸው። ቱ ፖሊገንስ አር ሲሚላር ኢፍ ዜር ኮረስፖንዲንግ ሳይድስ አር ፕሮፖርሽናል ከሆነ፣ ዜር ኮረስፖንዲንግ አንግልስ አር ኮንግረንት ከሆነ፣ እነዚህን ሁለት ኮንዲሽኖች ካሟሉ ሲሚላር ናቸው እንላቸዋለን ማለት ነው እነዛን ፖሊገኖች። ሌላኛ ደግሞ አንደር አን ኢንላርጅመንት 3 ኮንዲሽኖች አሉ ብለናል። አንደኛው ላይን ኤንድ ዜር ኢሜጅ ፓራላል ነው። አንግሉ ሪሜይን ኮንስታንት ነው ብለናል ወይም ዘ ሴም ነው። ኦል ሌንግዝ አር ኢንክሪዝድ ኦር ዲክሪዝ ኢን ዘ ሴም ሬሾ። ያ ዘ ሴም ሬሾ የምንለው ሬሾ ምንድነው? ኮንስታንት ፕሮፖርሽናሊቲ ወይም ስኬል ፋክተር እንላታለን። ዘ ሴም ሬሾዋን ማለት ነው። ስኬል ፋክተር ደግሞ እንዴት ነው ካልኩሌት የሚደረገው? ሌንግዝ ኦፍ ላይን ኦፍ አን ኢንላርጅመንት ሌንግዝ ኦፍ አን ኢንላርጅመንት ሲካፈል ሌንግዝ ኦፍ ላይን ኦፍ ዘ ኦሪጂናል ኦን ዘ ኦሪጂናል ብለን ካልኩሌት ስናደርግ ነበረ። ሌላ ደግሞ ትራያንግል ኤቢሲ እና ትራያንግል በዲኢኤፍ ሲሚላር ሊሆኑ የሚችሉት ሁለት ኮንዲሽኖችን ካሟሉ ነው። አንደኛው ዜር ኮረስፖንዲንግ ሳይድ ፕሮፖርሽናል ከሆነ፣ ሁለተኛ ዜር ኮረስፖንዲንግ አንግል ደግሞ ኮንግረንት ወይም ኢኳል ከሆነ ብለናል። ሌላው ደግሞ አንግል ሲሚላሪቲ ቴረም የምንለው ኢፍ ቱ አንግልስ ኦፍ ዋን ትራያንግል አር ኮንግረንት ቱ ዘ ኮረስፖንዲንግ ቱ አንግልስ ኦፍ አናዘር ትራያንግል ዜን ዘ ቱ ትራያንግልስ አር ሲሚላር። ያ ማለት ሁለት አንግሎች ይህን አንግል እና ይህን አንግል አር እና ቲን ውሰዱት። ቲ ከፒ ጋር አር ከኤል ጋር እኩል ከሆነ እነዚህ ሁለቱ ትራያንግሎች ሲሚላር ናቸው ብለናል። ስለዚህ እዚህ ላይ የተጻፈው ይሄ ነገር ነው። አንግል ቲ ከፒ ጋር እኩል ከሆነ እኩል ሊሆን የሚችለው ኢፍ ኤንድ ኦንሊ ኢፍ አንግል ቲ ከሜዥር ኦፍ ሜዥር ኦፍ አንግል ቲ ከሜዥር ኦፍ አንግል ፒ ጋር እኩል ከሆነ፣ አንግል አር ከአንግል ኤል ጋር እኩል ሊሆን የሚችለው ኢፍ ኤንድ ኦንሊ ኢፍ ሜዥር ኦፍ አንግል አር ከሜዥር ኦፍ አንግል ኤል ጋር እኩል ከሆነ ነው። ስለዚህ ትራያንግል ቲአርኤስ ከትራያንግል ፒኤልኤም ጋር እኩል ናቸው። በምን? በአንግል ቴረም ወይም ሲሚላሪቲ ቴረም ማለት ነው። ሌላ ደግሞ ሳይድ አንግል ሲሚላሪቲ ቴረም አይተናል። ኢፍ ቱ ሳይድስ ኦፍ ዋን ትራያንግል አር ፕሮፖርሽናል ቱ ዘ ኮረስፖንዲንግ ቱ ሳይድስ ኦፍ አናዘር ትራያንግል ኤንድ ዜር ኢንክሉድድ አንግል አር አልሶ ኮንግረንት ዜን ቱ ትራያንግልስ አር ሲሚላር። አሁን አንድ አንግላቸው እኩል ሆኖ ለምሳሌ አንግል ኤ እና አንግል ኪው፣ እዚህ ላይ እንግዲህ አንግል ኤ እና አንግል ኪው እኩል ሊሆኑ የሚችሉት ሜዥር ኦፍ አንግል ኤ እና ሜዥር ኦፍ አንግል ኪው እኩል ከሆኑ ነው ይለናል። ይህና ይሄ እኩል ከሆኑ ማለት ነው። ሌላው ደግሞ ኤቢ ኦቨር ኪዋር እኩል ነው ከማን ጋር? ኤሲ ኦቨር ኪውኤስ ከሆነ በሳይድ አንግል ሳይድ ቴረም ተመሳሳይ ናቸው ወይም ሲሚላር ናቸው እንላለን ማለት ነው። ሌላኛው ኤስኤስኤስ ያ ማለት ሳይድ ሲሚላሪቲ ኢፍ ዘ ስሪ ሳይድስ ኦፍ ዋን ትራያንግል አር ኢን ፕሮፖርሽናል ቱ ዘ ስሪ ሳይድስ ኦፍ አናዘር ትራያንግል ዜን ዘ ቱ ትራያንግልስ አር ሲሚላር። ኦኬ እንደምታዩት እነዚህ ትራያንግሎች እንግዲህ ሲሚላር ናቸው ልንላቸው የምንችለው ኤቢ ኦቨር ኪዋር እኩል ነው ቢሲ ኦቨር አርኤስ and AC over QS ጋር እኩል ከሆነ በሳይድ ቴረም ሲሚላሪቲ ቴረም ሁለቱ ትራያንግሎች ሲሚላር ናቸው እንላለን ማለት ነው። ሌላ ደግሞ በዚህ ፊገር ላይ ሁለቱ ትራያንግሎች ሲሚላር ናቸው ልንላቸው የምንችል with a constant proportionality k then a perimeter of triangle ABC is equals to k times perimeter of this triangle. Area of this triangle is equals to k square of area of this triangle. Okay, k square ሆኖ ከዚህ ኤሪያ ጋር ሲባዛ ይመጣልናል ማለት ነው። ሶስተኛው ደግሞ AB is equals to k times DE. AB ማለት k times DE BC ደግሞ ማለት k times EF እንዲሁም AC ማለት k times DE k ምንድን ነች? ስኬል ፋክተር ነች ወይም ኮንስታንት ፕሮፖርሽናሊቲ ያልናት ናት ማለት ነው። ስለዚህ ዛሬ እንግዲህ ስለ ሲሚላሪቲ ፊገር በዚህ ይህን በመሰለ መልኩ አቅርቤላችኋለሁ ማለት ነው።
ቪዲዮውን ላይክ እና ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። አሁንም በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ሰላም